سلام تينا استلن يتكبراتشو تكتاتايو تشاتشن يه كامر رجوش هاترتاننا هاترتان ودن نانتا من درسبت سامونينيا سامتاتشوالو بزاريو زغي جيتاتشن ييمنوشو خوتيوش ياميركاننا ليلوش تالاتي علاوشوان هاگرات بمن ملكو با ميسيالن دمياتكو يداسسن عبراناتشو قويتان النادرغال لچانالو عد ديسكو هناتشو سبسكرايب مارغن داترسو يالن ودى زاريو زغي جيتاتشن عالفن عبراتشون قويو ييمن كوتيت عطاكيوش با ايدن بارا سلاتي تورم تور بتبالج نداج عني مركبلي تكات مادرساتشونا ساوكوان تاتاكيوشو يا امريكان انسندك علاما متاولة باللبنة نبرتن نتوام يا امريكا يوانتشون تورم تور نداج عني مركب ما تكاتاتشون يتاتاكيوشوك علاقة باي يا ياساري تاناقوان يتكات تاتاكيوشو كسرائيل غار يتواقال اللو يفلست ايمو تاتاكي بودن حماس اقار نت اللماسا يت يميادر بوت زمشاك اللو يا ياساري بتلفجين بتلالف ملك تاتشو ندقل لسوت تاتاكيوشو ببركاتا ينافال ميسايلوج بمركبو علي تكاتن سنزروان يا امريكا ماكلاوي كوماند ويم سنت كومن دقل لسو يا امريكا تلكو مركبوان لما تاميشل خاوتي تاتاكيوش يتوانج افا تسارة مركب ميسايل متو تلوان سنت كوم باوت او مغلجة يا امريكا تلكوم هنا تورم تور يدرس باقودات يلن بلوان سرائل بغازا متادرقون تقات يميك اوامو تاتاكيوشو كدار ور جمرو بك اي بحرنا با ايدن بارس اللات اي بميقوازو مركبوش لاي تقات يسن الزرو جنيالو امريكا نانجليز يمن وست بهوتي تاتاكيوشي زوتاوشو لاي يا يردب دبام يفل سامونو تاتاكيوشنم بدقامي بشب برتانينا تفرجواتشوال بسرائلنا بها ماس مكاكالي اللو بجت بتوصنا درجان بيهون ودى مكاكالي نيو مسراكم يتسفافاي جنيال هوتيوش وسان بميبالو يمركم مسمر لاي كميدرسو تقات بتج أماري يا ليبانوسو حزب الله كسرائيل غار دمبر لاي جتشتو استيقباسيون بيراك ميجيونيتنا بإيران ميدقفو تاتاكيوش بمكاكالي نيو مسراك بميجيونيو يا أمريكا وتادراي سفروش لاي تقاتي يا الرسولو لمونو هوتيوش يهيالوان هاگر أمريكا مركبوش انديت بكالالو ممتاز شالو يه اجيك تنش قندقمو اجيك عدقين يهونو يهك اي بحرن كاسيوز كانال مياقنا نيو مسمر بالماتش لاي لمي الدرقو يهنقد مركب قنينيو النتوج تلق تزنو علو تاديا يه كوابي هوتيوش 8 كيلومتر درس ميفلقواتشو مركبوش بفلقو تيتقور مساريا اندي متو مياقزاتشوال P 15 እና P 21 የተሰኙት የሶቪየት ዘመን የጸረ መርከብ ሚሳኤሎች በሁቲ ታጣቂዎች መርከቦችን ለመምታት ከመያገለግሉ የጦር መሳሪያዎች ውስጥ ቀዳሚዎቹ ናቸው። እነዚህ ሚሳኤሎች መርከቦችን ለማውደም ታስቦ በተሰሩ ኬሚካሎች ተመልተው የሚተኮሱ ሲሆን ይህም ኢላማቸውን ሲመቱ ከፍተኛ ፍንዳታና ጉዳት እንዲያደርሱ ያደርጋቸዋል። የኢራን ድሮን ሌላኛው የሁቲ ታጣቂ ቡድን የአሜሪካንን መርከቦች እንደልባቸው እንዲመቱ ያስቻላቸው የጦር መሳሪያ ነው። እነዚህ ድሮኖች የጦር መርከቦችን በቀጥታ ከመምታት ይልቅ የጦር መርከቦቹን የመከላከያ ዘዴዎች የማዘናጋት ተግባራን ይፈጽማሉ። እነዚህ በፒስተን የሚነዱት የሰው አልባ አውሮፕላኖች ወይም ድሮኖች ለተወሰነ ጊዜ ሊሽከረከሩና ጸረ ጨረር ፈላጊዎችን ሊጠቀሙ የሚችሉ ሲሆን የጠላትን የሬዲዮ ሲስተም ሰንጥቀው በመግባትም ጉዳት ያደርሳሉ። በኢራን ጦር ዳግመኛ ተሰርቶ መርከቦችን ብቻ እንዲመታ ተደርጎ የተሰራው የሶቪየት ህብረት ባላስቲክ ሚሳኤል ሌላኛው የሁቲዎች አደገኛ መሳሪያ ነው። እነዚህ ሚሳኤሎች ሚሳኤሉን ውጤታማ በሆነ መንገድ ወደሚፈልገው ከፍታ ለመግፋት ጠንካራ ደጋፊ ማበረታቻዎችን ይጠቀማሉ። ይህም በሁለተኛ ደረጃ ፈሳሽ ተንቀሳቃሽን በማንቃት የሚተገበር ነው። باب ኤለመንደ በቀይ ባህር ወሳኙ ስፍራ ሲሆን 11 በመቶ የዓለማችን የንግድ መርከቦችም በዚህ መስመር ያልፋሉ። ይህን ስፍራ በመጠቀምም ሁቲዎች በርካታ መርከቦችን ሲያጠቁ ተመልክተናል። ሁቲዎች መርከቦችን ለማጥቃት የሚጠቀሙባቸው ዋና ዋና መንገዶች የመጀመሪያው የሁቲዎች ታክቲክ ከመሬት ሚሳኤሎችን መተኮስ ነው። በተለይም ኢላማ ውስጥ የገባው መርከብ ከ80 ኪሎ ሜትር ባነሰ ርቀት ውስጥ የሚገኝ ከሆነ ሁቲዎች የሶቪየት ዘመን የጸረ መርከብ ሚሳኤሎችን ይጠቀማሉ። አናሎግ ራዳርን በመጠቀም ኢላማዎችን የሚያስሰው P21 የተሰኘው የጸረ መርከብ ሚሳኤል በዋናነት አገልግሎት ላይ የሚውል ሲሆን በሁለትና 3 ሴኮንዶች ልዩነት አቅጣጫውንና ኢላማውን እየቀያየረ ጠላትን መምታት ይችላል። ይህ ሚሳኤል በአግባቡ ኢላማውን ካገኘ የንግድ መርከቦችን የማጋየት ብሎም የማስጠም አቅሙ ከፍ ያለ ነው። ሁለተኛው ዘዴ ወይም መንገድ በሶቪየት ዘመን የተሰሩ ግን ደግሞ በኢራን የተሻሻሉ ሚሳኤሎችን መጠቀም ነው። በኢራን የተሻሻለው SA-2 ሚሳኤል ለዚህ ምሳሌ የሚሆን ሲሆን ሚሳኤሉ ከኢላማው በ15 ኪሎ ሜትር ርቀት ላይ ሊተኮስ የሚችል ነው። ባለፈው አመት መጨረሻ ላይ እንኳን በሁለት የተለያዩ ግዚያት ሁቲዎች የአሜሪካንን መርከብ ይህን ሚሳኤል በመጠቀም ያጠቁ ሲሆን ይህም ጥቃት
ጉዳት ባደርስም በአሜሪካ መርከብ ሰራተኞች ላይ ግን የስነ ልቦና ተጽዕኖን መፍጠር የሚችል ነው። ሶስተኛውና ሁቲዎች የአሜሪካንን መርከብ የሚያስጨንቁበት ታክቲክ ድሮኖችን በመጠቀም ነው። ሻሂድ የተሰኙት የኢራን ድሮኖች በተደጋጋሚ የነዳጅ ጫኝ መርከቦችን የመቱ ሲሆን ይህን ለማድረግም ለሰዓታት በቀይ ባህር ላይ መቆየት መቻላቸው አደገኛነታቸውን ከፍ አድርጎታል። ሻሂድ ድሮኖች 185 ኪሎ ሜትር በሰዓት በመብረር 50 ኪሎ ግራም የሚመዝነውን ተተኳሻቸውን በጠላት መርከብ ላይ በመወርወር ከፍተኛ አደጋ ማድረስ ይችላሉ። ሁቲዎች ሻሂድ ድሮኖችን በትንንሽ መርከቦች በማድረግ ድሮን መያዛቸውን በመደበቅ ነው ጥቃቱን የሚፈጽሙት። በሚሳኤል ታግዘው መነሳታቸው ደግሞ የድሮኖቹን ክብደት ለመቆጣጠር የሚያግዝ ሲሆን ለውጤታማነታቸውም ከፍተኛ ሚና አለው። ለነዚህ ድሮኖች ተተኳሾች ከ20 እስከ 30 ሺህ ዶላር የሚያስወጣ ሲሆን ይህም ከሌሎች ድሮኖች በወጪያቸው አነስተኛ እንዲሆኑ አድርጓቸዋል። ሁቲዎች ጥቃት ሲጀምሩ ድሮኖችን የሚተኩሱ ሲሆን ይህም የአሜሪካንን የጦር መርከቦች የመከላከያ ዘዴዎች ለማዘናጋት ይጠቅማቸዋል። የመከላከያ ዘዴዎቹ ሙሉ ትኩረታቸው በድሮኖች ላይ በሆነበት ጊዜም ሁቲዎች P-15 እና P-21 የተሰኙትን የሶቪየት ዘመን ሚሳይሎች ወደ መርከቦቹ መተኮስ ይጀምራሉ። ቀጥሎም ከመሬት ወደ ሰማይ የሚተኮሱ ሚሳይሎች ወደ መርከቦቹ እንዲተኮሱ ያደርጋል። እነዚህ ተደጋጋሚ ጥቃቶች ታዲያ የአሜሪካ መንግስት በቀይ ባህር ላይ ያለውን ቁጥጥር ሙሉ ለሙሉ እንዲያጣ እያደረጉት ይገኛል። ከሁቲ ታጣቂዎች ጀርባ አለች የምትባለው ኢራንና የኢራንን እንቅስቃሴ በአካባቢው የማትፈልገው አሜሪካ በቀጥታ እርስ በርስ መዋጋትን ባይፈልጉም በእጅ አዙር ግን አንዱ ሌላኛውን እያጠቃ ይገኛል። በተለይም አሜሪካ በኢራን ይደገፋሉ የሚባሉ ታጣቂ ቡድኖች ላይ ተደጋጋሚ የአየር ጥቃቶችን በመፈጸም ላይ ትገኛለች። ሁቲዎች ለፍልስጤማውያን ወንድሞቻችን አጋርነትን ለማሳየት ነው በሚል ከጥቅምት 7ቱ የሐማስ ጥቃት ወዲህ በቀይ ባህር ጥቃቶችን መፈጸም የጀመሩ ሲሆን የጥቃቱ ዋና ሰለባ የሆኑት አሜሪካና እንግሊዝም ለሁቲ ጥቃት የመን ድረስ በመግባት ምላሾችን ሲሰጡ ተመልክተናል። ባለፈው ሳምንት ሮብ እንኳን ዩናይትድ ስቴትስ ሴንትራል ኮማንድ እየተባለ የሚጠራው ኃይል ከመሬት ወደ ሰማይ የሚተኮሱ ሚሳኤሎችን አውድም ያለው ያለ ሲሆን ይህ ጥቃትም በቀጣይነት ይቀጥላል የሚል መግለጫን ሰጥቷል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከእንግሊዙ መከላከያ ሚኒስትር ግራንት ሻፕስ ጋር የተገናኙ ሲሆን አሜሪካና እንግሊዝ ከሁቲ ጥቃቶች እንዴት ራሳቸውን መከላከል ይችላሉ የሚለው ላይ ሰፊ ውይይትንም አድርጓል። በውይይታቸውም በአካባቢው ላይ ለተፈጠረው ከፍተኛ ውጥረት ሁቲዎችን ተጠያቂ ማድረግ በሚቻልበት ሁኔታ ላይ መምከራቸውም ተሰምቷል። አሜሪካ የዓለምን 12% የንግድ እንቅስቃሴ በሚያሳልጠው ቀይ ባህር ከተለያዩ ሀገራት ጋር በመሆን ልዩ ኃይል መድባ እየሰራች መሆኑ ይታወቃል። የሁቲ ጥቃቶች ገፈት ቀማሽ የሆነው የአውሮፓ ህብረትም በጉዳዩ ላይ ዝምታውን ሰብሯል። የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬል በተመሳሳይ የአውሮፓ ህብረትም በቀጣዮቹ 3 ሳምንታት ውስጥ የራሱን የመከላከያ ኃይል በመጠቀም ሁቲዎች ላይ ጥቃትን ሊሰነዝር እንደሚችል ተናግሯል። ሁቲ አሸባሪ ቡድን ብሎ መፈረጅና የኢኮኖሚ ማዕቀቦችን በቡድኑ ላይ መጣል ሌላኛው በአሜሪካ እንግሊዝና የአውሮፓ ህብረት የታሰበው ቅድ ነው። በቀይ ባህር በሁቲ ታጣቂዎች የተደቀነው አደጋ በአካባቢው ያለውን እንቅስቃሴ ከመገደብም ባለፈ ለባህር ላይ ውንብድናን መንገድ የሚከፍት ነው። በጋዛ ያለው ግጭት ከተጀመረና ሁቲም በቀይ ባህር የሚያልፉ መርከቦችን ማጥቃቱን ከጀመረ ወዲህ 17 ያክል መርከቦች በሶማሊያ የባህር ላይ ወንበዴዎች ታግተዋል። አሜሪካና እንግሊዝ የሁቲ ታጣቂዎችን ይዞታዎች በየመን ቢመቱ እንኳን በአካባቢው ያለው ሁኔታን ማስተካከል ከባድ ሊሆን እንደሚችል ባለሙያዎች ይናገራሉ። በተለይም ሁቲዎች የሚጠቀሙባቸው የጦር መሳሪያዎች በቀላል ዋጋ የሚገዙ መሆናቸውና በኢራን መንግስት በነጻ ስለሚሰጣቸው አንድ የጦር መሳሪያ በአሜሪካና በእንግሊዝ ሲመታባቸው በሌላ መተካት ለሁቲዎች ከባድ አይደለም። በተጨማሪም የሁቲ ጦር መሳሪያዎች በቀላሉ ከቦታ ቦታ የሚንቀሳቀሱና ለመደበቅም ቀላል መሆናቸው ከአሜሪካ የአየር ጥቃት እይታ ውጭ እንዲሆኑ ያደርጋቸዋል። ሁቲዎችም በተደጋጋሚ የአሜሪካንን ድሮኖች መምታት እንደሚችሉ ያሳዩ ሲሆን የአሜሪካና እንግሊዝ የመን ድረስ ተጉዞ የሁቲ ይዞታዎችን መምታት ደግሞ በሩሲያና ቻይና ጭምር ውግዘት አስከትሎባቸዋል። ሁቲዎች የአሜሪካንን መርከቦች ያንቀጠቅጡበት ሚስጥር በሚል ወደ እናንተ ያደረስነው የዛሬው ዝግጅት እዚህ ላይ ያበቃል። አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን ይቻላል እያልን ተሰናበትን። ሰናይ ጊዜ።